ጦርነት በሴቶችና ህፃናት ላይ ከፍተኛ ጉዳት እያስከተለ ስለመሆኑ መረጃዎች ይጠቁማሉ። የተለያዩ ዓለም አቀፍ ጥናቶች እንደሚያመላክቱት ከሆነ ከቅርብ ጊዜያት ወዲህ በዓለም ላይ የተካሄዱ ባሉ ጦርነቶች የሚጎዱ የሴቶችና ህፃናት ቁጥር እየጨመረ መጥቷል። ጦርነቱ የሚያስከትለው መፈናቀል ከፍተኛ ማህበራዊ ቀውስን ያስከትላል። ግጭትና ጦርነት ሴቶችንና ህፃናትን ለጾታዊ ጥቃት፣ ያለዕድሜ ጋብቻ፣ ትንኮሳ፣ መገለልና ለጉልበት ብዝበዛ ተጋላጭ እንዲሆኑ ያደርጓቸዋል። ከዚህም በተጨማሪ የምግብ ዋስትና እጦት፣ መፈናቀል፣ ህገወጥ የሰዎች ዝውውር መጨመር፣ የስነ ተዋልዶና የጤና አገልግሎት ተደራሽነትን ጨምሮ በተለያዩ መንገዶች እንዲጎዱ ያደርጋል። በዓለማችን በተለያዩ ቦታዎች እየተካሄደ ያለው ጦርነት በልጆች ህይወት ላይ ከፍተኛ ተጽዕኖን እያሳደረ ስለመሆኑ መረጃዎች ያሳያሉ። የስነ ልቦና ስቃይ፣ ከፍተኛ የሆነ የመንፈስ ጭንቀት፣ የጤና እክል፣ ወላጅ አልባ መሆን፣ የጎዳና ተዳዳሪነት፣ ለግልፍተኝነትና ለጠበኝነት ባህሪያቸው እንዲጋለጡ ያደርጋቸዋል። በተለይም ሴቶች የጦርነትና የግጭት ዘላቂ ውጤትን እየተሸከሙ ነው። ባለማችን እንደ ጥናቶች ግምገማ ከሆነ 21 በመቶ የሚሆኑ የተፈናቀሉ ሴቶች ወሲባዊ ጥቃት ደርሶባቸዋል። ጾታዊና ጾታን መሰረት ያደረጉ ጥቃቶች በአካልና በአይምሮ ጤና ላይ ከፍተኛ ተጽዕኖዎች አሉት። ከነዚህም መካከል አስገድዶ መድፈር፣ HIV፣ የስነ ተዋልዶ ጤና ችግርና ማህበራዊ መገለልን ጨምሮ በርካታ ቀውሶችን ያስከትላል። የጾታ ጥቃት መጨመር ያልተፈለገ እርግዝናና የውርጃ ቁጥር እንዲጨምርም ያደርጋል። ቀደም ሲል በተደረጉ ትንታኔዎች የእናቶች ሞት በአማካይ በ11 በመቶና በአንጻራዊ ሁኔታ ጠንከር ባሉ ግጭቶች በ28 በመቶ ከፍ ያለ ሲሆን ይህም ከግጭት ነፃ ከሆኑ ጊዜያት ጋር ሲነጻጸር ከፍተኛ ነው። ታዲያ ባለፉት 5 ዓመታት በኢትዮጵያ በርካታ ጦርነቶች ተካሂደዋል። በእነዚህ ጦርነቶች አሰቃቂ ተግባራቶችም ተፈጽመዋል። ደም አፋሳሽ በሆኑ እነዚህ ጦርነቶች በመቶ ሺዎች የሚቆጠሩ ሰዎች እንደ ቅጠል ረግፈዋል። ሚሊዮኖች ተፈናቅለዋል። ለህሊና የሚከብዱ ለሰሚው የሚሰቀጥጡ ጭካኔዎች ተፈጽመዋል። በሚሊዮኖች የሚቆጠሩ ነዋሪዎች ለረሃብ ተጋልጠዋል። በመድኃኒት እጦት ብዙዎች እየሞቱ ይገኛሉ። የሰው ልጅ በህይወት እያለ ማቃጠል፣ የሰው ልጅ አንገት ቆርጦ እንጨት ላይ ሰክቶ መሽለል፣ ወደ ሆስፒታል በአምቡላንስ እየሄዱ ያሉ ቁስለኞችን አውርዶ በስለት ወጋግቶ መግደል፣ ማንነቱ ጉምዝ በመሆኑ ብቻ ከባጃጅ ላይ አውርዶ በደቦ ፍርድ ቀጥቅጦ መግደል፣ ማንነታቸው ቅማንት በመሆናቸው ብቻ ቤት ዘግቶ አቃጥሎ መግደል፣ በአንድ ሌሊት ብቻ 400 ጉምዞችን ጨፍጭፎ ከገደሉ በኋላ ማቃጠል፣ አዛውንቶችን ገደል አፋፍ ላይ ወስዶ መረሸን፣ ንጹሐን ዜጎችን ገሎ ሬሳቸውን የጅብ እራት ማድረግ፣ ልጆቻችሁ የኦሮሞ ነጻነት ሰራዊት አባል ነው በማለት ቤተሰብን መረሸን፣ ከእስር ቤት አውጥቶ መግደል፣ ሴቶችንና ህፃናትን ለብዙ ሆኖ መድፈር፣ በሴቶችና ወጣቶች ላይ አካላዊ ጉዳት ማድረስ፣ የዘር ማጥፋት ወንጀል፣ የሰብአዊ እርዳታ በመከልከል በረሃብ ህዝብን መፍጀት የመሳሰሉ አሰቃቂ ተግባራት ባለፉት ዓመታት በኢትዮጵያ ውስጥ ተፈጽመዋል። በጦርነት ህግ መሰረት ሴቶች፣ ህፃናት፣ አዛውንቶች፣ የሃይማኖት ተቋማት፣ የጤና ኬላዎች፣ አምቡላንስ፣ የጤና ባለሙያዎችና ጋዜጠኞችን ማጥቃት በዓለም አቀፍ ህግ ያስቀጣል። ሆኖም እነዚህ ሁሉ ነገሮች ባለፉት 5 ዓመታት በኢትዮጵያ የጥቃት ሰለባ ተዳርገው ቆይተዋል። በኦሮሚያ ያለው ጦርነት ዛሬም ድረስ እንደቀጠለ ይገኛል። በግጭቱ ሳቢያ በርካታ ውድመቶች እየደረሱ ይገኛሉ። ከዚህም ባሻገር እያስከተለ ያለው ማህበራዊ ቀውስ እየጨመረ መጥቷል። በክልሉ የሚስተዋሉ ግጭቶች በተለይም ሴቶችና ህፃናትን አደጋ ላይ የጣሉ ናቸው። እናቶቻቸውንና አባቶቻቸውን በድንገት የሚያጡ ህፃናት ቁጥርም እየጨመረ መምጣቱ ነው መረጃዎች የሚያመላክቱት። በተጨማሪም ባለቤታቸው የሞተባቸው ሴቶች ለዝርፊያ፣ ለአስገድዶ መደፈር እና አካላዊ ጥቃት እየተጋለጡ መሆናቸው ተጠቁሟል። በተለይም በጦርነቱ ምክንያት ተፈናቅለው ወደ ጫካ የገቡ ነፍሰ ጡር እናቶች በከፍተኛ ስቃይ እዛው በተጠለሉበት እየወለዱ እንደሚገኙም ተገልጿል። ይህም በእናትየዋና በተወለደው ልጅ ላይ ከፍተኛ የጤና ችግር እንደሚያስከትል ባለሙያዎች ይገልጻሉ። ተፈናቅለው በተለያዩ ካምፖች ተጠልለው ያሉ ህፃናትና ሴቶች በተከሰተው የወረርሽኝ በሽታ ምክንያት ስቃይ ውስጥ እንዳሉ የተለያዩ ሪፖርቶች ያመላክታሉ። መጠለያ ውስጥ ያለው የምግብ አቅርቦት አናሳ በመሆኑም ሌላኛው የተፈናቃዮቹ ፈተና ሆኗል። መንግስት ከኦሮሞ ነጻነት ሰራዊት ጋር በሚያደርገው ጦርነት በርካታ ንጹሐን ዜጎች እያለቁ ይገኛሉ። መንግስት የኦሮሞ ነጻነት ሰራዊትን የማጥፋት ዘመቻ ብሎ
بكفته وجيا بركاتا سيتوچنا حصانا تگلوال كورومو نصانت سراويت گار گنيونت اللاچو بميل سبب يميگدلو سوچ قطر ايايي لمتوال انديهم لجاچو يورومو نصانت سراويت ابالنو بميل سبب بيت سبوچ يتگدلو يگنيالو لابنتن باسالفنو سامنت ببوسات وردا گاري نور ديرا مندر يا امس سيتوچنا يولت وندوچ انات يهونچو وزيرو كلني حواس لجاچو يورومو نصانت سراويت ابالنو بميل مكنيات እንደተገደለች መዘገባችን የሚታወስ ነው። ከወይዘሮ ኩለኒ ጋር 3 ሰዎች ተገደሉ ሲሆን አንደኛው በጥይት ቢመታም ሊተርፍ ይችላል። ከዚህ ቀደም ታስረው የነበሩት እነዚህ ቤተሰቦች ኋላ ላይ ከእስር ቤት እንዲወጡ ተደርገው እንደተረሸኑ ነው ከአከባቢው የደረሰ መረጃ የሚያመለክተው። እንደዚህ አይነት ድርጊቶች በተደጋጋሚ በአከባቢው ሲፈጸም እንደነበረ የመረጃ ምንጮቻችን ጠቁመዋል። ዚም በተጨማሪ ኮሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የሚታሰሩ ሴቶች በእስር ቤት ውስጥ እንደሚደበደቡና እንደሚደፈሩም ተገልጿል። የመንግስት ኃይል በድሮን በሚፈጽመው ድብደባም በተደጋጋሚ ሴቶችና ህፃናት ለሞት ተዳርገው እንደነበረ መዘገባችን የሚታወስ ነው። የመንግስት ሰራዊት በስፋት በሚንቀሳቀስባቸው አከባቢዎች ላይ ሴቶች ላይ ከፍተኛ የሆነ ጾታዊ ጥቃት በመንግስት ኃይል እንደሚፈጸምባቸው ያገኘነው መረጃ አመላክታል። በአጠቃላይ በኦሮሚያ ያለው ሁኔታን ዓለም አቀፉ ማህበረሰብ ትኩረት ካልወሰደ ያዘን መግለጫ የማይወጣለት ሚዲያዎች የማይጮሁለት የሰብአዊ መብት ኮሚሽን በሪፖርቱ የማይገልጸው ከሆነ ሰነባብቷል። በርካታ ንጹሃን ዜጎች ደማቸው በከንቱ ፈሶ እንዲቀር ተደርጓል። በተመሳሳይ በሰሜኑ ጦርነት በሺዎች የሚቆጠሩ ዜጎች አልቀዋል። በሚሊዮን የሚቆጠሩ ተፈናቅለዋል። ሴቶችና ህፃናትም የግጭቱ ሰለባ ከሆኑ ህብረተሰቦች መካከል ይገኙበታል። የሰሜኑ ጦርነት ከተቀሰቀሰ በኋላ አሰቃቂ የሚባል ሁኔታ በንጹሃን ዜጎች ላይ ተፈጸመ ሲሆን በተለይም በሴቶች ላይ መደፈርና ወሲባዊ ጥቃት መድረሱን ሪፖርቶች አመላክታሉ። ምንም እንኳን የተለያዩ ማህበረሰቦች የዚህ ጥቃት ሰለባ ቢሆኑም ትግራይ ሴቶችና ታዳጊዎች በተለየ መልኩ ጭካኔ በተሞላበት መልኩ ኢላማ ተደርጓል። በትግራይ በርካታ መደፈሮችና ወሲባዊ ጥቃቶች ይደረሱት በኢትዮጵያ መከላከያ በኤርትራ መከላከያና በፋኖ ኃይሎች መሆኑን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሪፖርት ያመለክታል። ወሲባዊ ባርነትን ጨምሮ በደቦው መደፈር እንዲሁም በልጆቻቸውና በቤተሰቦቻቸው ፊት የተደፈሩ ሴቶች እንዳሉም ሪፖርቱ አመላክቷል። መደፈሩን በተጨማሪ ድብደባዎችን ጨምሮ ለመስማት የሚዘገነኑ የተለያዩ ጥቃቶች በሴቶች ላይ ሲፈጸሙ እንደነበረ ሪፖርቱ አመላክቷል። ኮሚሽኑ ፕላስቲክ ያቃጠሉ ሰውነቷን የተለበለበች ሴት እንዲሁም በደቦ የተደፈረች ሴት የደረሰባትን ጉዳት ተመልክቻለሁ ብሏል። በአጠቃላይ የተደፈሩ ሴቶች ለተለያዩ በሽታዎች ላልተፈለገ እርግዝና እንዲሁም አካላዊና የአይምሮ ቁስለት እንደደረሰባቸው ሪፖርቱ ጠቁሟል። እዚህም በተጨማሪም በትግራይ የጤና ስርዓቱ መቃወስ ክፉኛ ከጎዳቸው የህብረተሰብ ክፍሎች መካከል ህፃናት ቀዳሚዎች ናቸው። ጨቅላ ህፃናትና የልጆች ክትባትን ጨምሮ በአጠቃላይ ጦርነትና ግጭት በሴቶችና ህፃናት ላይ የከፋ ጉዳት እንደሚያስከትል የገለጹት ሙራን መንግስት ይህንን ተረድቶ በሀገሪቱ በተለያዩ ቦታዎች ተከሰቱ ግጭቶችን በሰላማዊ መንገድ እንዲፈታ በማለት አሳስበዋል። የተለያዩ የኦሮሚያ ክፍል ያሉ ዜጎችም የሰላም ወግ ከፍተኛ መሆኑን ጠቅሰው ሁሉም ተፋላሚ አካላት ለሰላማዊ ድርድር በራቸውን እንዲከፍቱ በማለት ጠይቀዋል።